እንዴት ናችሁ? ዛሬ የምናየው ኤስኩኤል ኤሊያስስ ኢን ኤስኩኤል ሰርቨር ይሆናል። ኤስኩኤል ኤሊያስስ የምንጠቀመው ለኮለመኑ ወይም ደግሞ ለቴብላችን ቴምፖራሪ ኔም መስጠት ስንፈልግ ወይም ደግሞ ጊዜያዊ ስም መስጠት ስንፈልግ የምንጠቀመው ኤስኩኤል ኤሊያስስ ይሆናል ማለት ነው። ለምንድን ነው ኤስኩኤል ኤሊያስስ የምንጠቀመው? ለኮለመኑ ወይም ደግሞ ለቴብሉ ጊዜያዊ ስም መስጠት የሚያስፈልገው ለምንድን ነው ብንባል ሞር ሪዴብል ወይም ደግሞ ሚኒንግ ፉድ የሆኑ ኔሞችን ለመስጠት ይሆናል ማለት ነው። ለምሳሌ ይህን ኤስኩኤል ኤሊያስን ኢምፕሊመንት ለማድረግ ሌትስ አንድ ዳታቤዝ ዩዝ እናርግ። ዩዝ ኤችዲቢ የሚባል ዳታቤዝ አለን። እዚህ ዳታቤዝ ላይ አንድ ቴብል አለን። ሰሌክት ኦል ፍሮም ኢምፕሎይ ዋን ዋን የሚል ቴብል አለን። ከዚህ ቴብል ላይ ዳታዎች ኦልሬዲ ፖፕሌት ተደርገዋል ማለት ነው። አራት ሪከርዶች አሉ። ከነዚህ አሁን አራት ሪከርዶች ላይ ለምሳሌ ኤፍ ኔ የሚለውን ፈርስት ኔም ብዬ መጻፍ ብፈልግ ወይም ደግሞ ኤል ኔ የሚለውን ላስት ኔም ብዬ መጻፍ ብፈልግ እንዴት አድርጌ ነው ምጽፈው የሚለውን ነው እንደዚህ የምናየው ማለት ነው። ወይም ደግሞ ለዚች ኤስኤስኤን ለምትባላት ቴምፖራሪ ኔም መስጠት ብፈልግ እንዴት አድርጌ ነው የምሰጠው የሚለውን ነው እንደዚህ የማየው ማለት ነው። ስለዚህ ከመጀመሪያው ላይ ኤክሰርሳይዝ እዚህ ጋር እንደምናየው ጊቭ ቴምፖራሪ ኔም ኤምፕሎይ አይዲ ቱ ኤስኤስኤን ይሆናል ማለት ነው። ስለዚህ ኤስኩኤል ኤሊያስስ ወይም ደግሞ ቴምፖራሪ ኔም ለመስጠት የምንጠቀመው ኪወርድ አስ ይሆናል ማለት ነው። ስለዚህ ይቺ ኪወርድ ዩዘር ቱ ጊቭ ኤሊያስስ ኢን ኤስኩኤል ሰርቨር ይሆናል ማለት ነው። ስለዚህ እዚህ ጋ የተሰጠንን ኤክሰርሳይዝ ለመስራት ኤስኤስኤን ለሚለው ኮለመን ኤምፕሎይ አይዲ ብለን ነው ቴምፖራሪ ኔም መስጠት የፈለግ ነው። ስለዚህ ሰሌክት እንልና እዚች ጋር የኮለመኗን ኔም እንሰጣለን ማለት ነው። ሶ ኮለመኑን ኤስኤስኤን ካልን በኋላ አስ ብለን እንጽፋለን ማለት ነው። ከዚህ ቀጥለን ቴምፖራሪ ኮለመን ኔሙን እዚህ ጋር እንጽፋለን ማለት ነው። ስለዚህ ቴምፖራሪ ኔም ብለን የሰጠ ነው እዚህ ጋር ኤምፕሎይ አይዲ ይሆናል ማለት ነው። ሶ የሌላ ኮለመንም እዚህ ጋር መስጠት ከፈለግ ቴምፖራሪ ኔም ኮማ እናደርግና ኤፍ ኔም አስ ፈርስት ኔም እንደዚህ አድርገን እንጽፋለን ማለት ነው። ፍሮም ኢምፕሎይ ቴብል ዋን ዋን ቴብል ላይ ይሆናል ማለት ነው። ስለዚህ ይሄኛውን አሁን ኤክስኪዩት ስናደርገው ይኸው ኢምፕሎይ አይዲ 167 168 እያለ ሄዳል። እዚህ ኤፍ ኔም የሚለው ፈርስት ኔም ይሆናል ማለት ነው። ስለዚህ አሁን ሞር ሪዲ ብላን ነው ኤስኤስኤን ምንድን ነው የሚለውን አሁን ብዙም ኢንፎርማቲቭ አይደለም። ስለዚህ ኢምፕሎይ አይዲ ስንል ሞር ኢንፎርማቲቭ ሆኗል ማለት ነው። እዚህ ጋም ኤፍ ኔም ምንድን ነው የሚለውን ፈርስት ኔም ብለን ዲስክራይብ አድርገናል ማለት ነው። ሁለተኛው ደግሞ እዚህ ጋ ጊቭ ቴምፖራሪ ኔም ፈርስት ኔም ቱ ኤፍ ኔም የሚለውንም በዚህ አይተናል። አሁን ፈርስት ኔም የሚለው እዚህ ጋር ስፔስ ቢኖረው ማለት ነው። ቅድም እዚህ ላይኛው ላይ እያደረግ ነው አንደርስኮር ነው። አሁን ግን ሁለት የተለያዩ ወርዶችን በስፔስ አድርገን መስጠት ብንፈልግ እንዴት አድርገን ነው የምንሰጠው የሚለውን ነው የምናየው። ይችኛዋን ኮፒ አድርገን እዚህ ጋር እናመጣና ሁለት የተለያዩ ወርዶች ሲሆኑ ምን እናደርጋለን ማለት ነው፣ በብራስ እንከፍታለን። እዚችኛዋን እናደርግና ስፔስ እናደርጋለን። እዚህ ይዘጋል ማለት ነው። ስለዚህ ሁለት የተለያዩ ወርዶችን በስፔስ አድርገን ለኮለመን ኔሙ መስጠት ስንፈልግ በዚህ ወይ መስጠት እንችላለን ማለት ነው። ስለዚህ እችኛዋን ሰሌክት አድርገን ስናይ ያው በዚህ ይሆናል ማለት ነው። ፈርስት ኔም የሚለው በዚህ ይሆናል ማለት ነው፣ ስፔሱ ነው። ሶስተኛው ኤሊያስ ላይ ስንሄድ ቴምፖራሪ ኔም ስንሰጥ ለሁለት ወይም ደግሞ እና ከሁለት እና ከዛ በላይ ለሆኑ ኮለመኖች አንድ ላይ በአንድ እንዲወጡልን አንድ ቴምፖራሪ ኔም መስጠት ብንፈልግ እንዴት አድርገን ነው የምንሰጠው? እዚህ ጋር ለምሳሌ ጊቭ የቴምፖራሪ ኔም ኤምፕሎይ ዲቴልስ ባይ ኮምባይኒንግ ኤፍ ኔም ኤል ኔም እና ሴክስ። ኤፍ ኔም ኤል ኔም እና ሴክስ የሚለው አሁን በአንድ ሴል እንዲወጣልን በአንድ ኮለመን ስር ማለት ነው። ኤምፕሎይ ዲቴልስ የሚለውን እንዴት አድርገን ነው እንደዚህ የምንጠቀም የሚለውን ነው እንደዚህ የምናየው። ሰዎችኛውን ኮፒ እናደረግና እዚያ ምጠን ሰሌክት ኤስኤስኤም ብለን እዚህ ጋር ኮማ እናደርጋለን ማለት ነው። ይሄኛውን እናጠፋለን። ይሄኛውን ከጠፋም በኋላ
ምንፈልጋቸውን ኮለመኖች ወይም ደግሞ ኮምባይን የምናደርጋቸውን ኮለመኖች እንጽፋለን ማለት ነው። ሶ እዚህ ሌላኛው ኤሊያስ ኔም ስንሰጥ ለምሳሌ ሶስት ኮለመኖች አሉ እዚህ ጋር ኤፍ ኔም፣ ኤል ኔም እና ሴክስ አለ። እነዚህን ሶስት ኮለመኖችን በአንድ ኮለመን ኔም ማድረግ ብንፈልግ ለምሳሌ ኤምፕሎይ ዲቴይልስ በሚለው እንደዚህ ማውጣት ብንፈልግ እና እነዚህ ሶስት ኮለመኖችን በአንድ ሴል ማውጣት ብንፈልግ የምንጠቀመው እኛውን ኮፒ እናደርግና ያው እዚህ ጋር እናደርግና ኤስኤስኤኑ እንዳልይውጣ እዚህ ያለውን ዲሌት እናደርግና ለምሳሌ ኤፍ ኔም እዛ ኮንካትኔት እናደርጋለን ማለት ነው። በአንድ ሴል እንዲወጡልን ወይም ደግሞ ግሩፕ ማድረግ የፈለጋ ቴምፖራሪ ኔም መስጠት የፈለግ ነው። እዛ ሲቀጥል ዊዝን ሲንግል ኮት እናደርጋለን ስፔስ እንዲኖረው ማለት ነው። እዛ ቀጥለን አሁንም ኮንካትኔት እናደርግና ኤልኔም እዛውንም ኮንካትኔት እናደርግና ስፔስ አድርገን ስፔስ እንዲኖር እነዚህ እናደርጋለን። ሴክስ እዛ ፍሮም ሚለው ኔን ጨረስን ማለት ነው። ስለዚህ ሌላም ኮለመኖች ካሉ ኮንካትኔት ማድረግ የምንፈልጋቸውን ወይም ደግሞ ቴምፖራሪ ኔም መስጠት የምንፈልጋቸውን በዚህ ኮንካትኔት ካደረግን በኋላ ስንጨርስ ኤክስኪዩት እናደርጋለን ማለት ነው። ያው እዚህ ጋር ኤስኤስኤን 167 ይላል። ይችኛው አንድ ኮለመን ናት። እዚህ ጋር ኖ ኮለመን ኔም ይላል። ለምንድን ነው እዚህ ጋር ኤፍ ኔም ኤል ኔም እና ኤስኤስኤንን በምን ኮለመን ኔም ልስጣቸው የሚለውን አስ ብለን እዛ ኢምፕሎይ ዲቴይልስ የሚለውን እንሰጣለን ማለት ነው። በዚህ ኮለመን ስር ነው ኢንክሉድ የሚደረጉት ማለት ነው። ይኸው እዚህ ጋ ኤምፕሎይ ዲቴይልስ ብሎ እዚህ ጋ ኤለኔ ይላል። እዛ ፋዘር ኔም እዛ ሴክስ ያመጣል። ሊሆናስ ብሎ እዛ ስም ያወጣል። እዛ ኤፍ ኔም ይወጣል። እዛ ሴክሱን ያወጣል ማለት ነው። ስለዚህ እነዚህን ሶስት ኮለመኖችን በአንድ ኮለመን ስር አጠቃለል ናቸው ማለት ነው። እንደዚህ አይነት ኤሊያስ ኔም ለመስጠት እንጠቀምበታለን ማለት ነው። አመሰግናለሁ።